Nos hemos hecho el mercado, nos hemos hecho el mercado, nosotros también la madre. Y hay gente que tiene un poco de agua. ¿Entiendes? Amis dich noch finden, ihr seid in der Gruppe oder habt gemacht, ja, ach ein. Wir werden mal in der Tun die Gelle. Aber es ist ja bei einem Telefon. Hat ja gar kein Glück, es handelt, ja, mit allen, man oben, was er hier tut, die Society und die Bewegung, die da können wir mal in der Sache. የቄሳር ስራ ውስጥ ራሱን ሳያተላልፍ የቄሳር ለቄሳር የእግዚአብሔርን ለእግዚአብሔር አስረክቦ ለመስቀል ሞት እንኳን የሚያክል ሞት በመታዘዝ በመሰዋት ወደ ክብር ገብቷል እንጂ የቄሳርን መንግስትና መዋቅሩን ሊያሻሽል ወይም ሊገለብጥ ሲጣጣር አልታየም ይላለች። ይሄ የታወቀና ግልጽ ነው። ምንም አይነት የቄሳርን መንግስት ልገብጥ ነው መንግስታዊ የሆነውን አልታየም። ሐዋርያቶቻችንስ የእርሱን ፈለግ የተከተሉትም የጌታ ኢየሱስ ሐዋርያት አማማ ሁኔታ ተግባር ስናጠና የምንመለከተው የአገልግሎታቸው እንብርት የነበረው ሰዎች ንስሐ እንዲገቡ ኃጢአታቸውን እንዲነጹ ወንጌልን አምነው እንዲቀበሉ ከዚህ ጠማማ ትውልድ እንዲድኑ በመምከር በምድር ላይ ሁሉ እንደ ጌታቸው እንደ ኢየሱስ ክርስቶስ እየዞሩ ማስተማር ነበር። ያመኑትን ከሰዎች በመለየት እንጀራ በመቁረስ በጸሎትና በሐዋርያት ትምህርት እንዲተጉ ያደርጓቸው ነበር። ሐዋርያቱ ሲሰሩ የነበሩት ይሄንን ነው እንጂ ራሳቸውን ከቄሳር መንግስትና ነገር ጋር የቄሳርን ለቄሳር እግዚአብሔርን ለእግዚአብሔር እያስረከቡ ነው የኖሩ። ነገር ግን አዋጅ ከዚህ ውጭ አልተጠላለፍም አላነበብንም። እስራኤል ወይም ሌሎችን ሀገራት ለመግዛት እንዲሁም የማያምነውን ህብረተሰብ የአማማ ሁኔታ ሐዋርያቱ ለመለወጥ ሲጣጣሩ ሆነ በቀጥታ መንገድ ሲለውጡ አልታዩ ትራንስፎርም ለማድረግ ሲሮጡ ማለት ነው አላየንም። ስራቸው ነበረው ሰውን ከኃጢአቱ ዋና የሆነው ከሆነው ከኃጢአቱ ከዛ በስተቀር የሚመጣው በረከት ይኖራል። ነገር ግን ሲያደርጉ ያየነውን ነው ያወራል። ከላይ ጌታችንን እንዲሁም የበጉን ሐዋርያት አማማር እንዳየነው ራሳቸውን ከቄሳር መንግስት ጋር ሳያጠላልፉ የሰማያዊ መንግስት ዜጎች ሆነው ሌላውን ዘላለማዊ መንግስት እርሱም የእግዚአብሔር መንግስት ለሰው ልጆች ሰብከውና አውርሰው አልፈዋል። በመጽሐፍ ቅዱሳችን ጌታ ኢየሱስ ሲመጣ የታዘዝናቸው ምንድን ናቸው? ያ አማማራቸው ላይ ነበረቱ ምን አዘዙ ምን አድርጉ ተባለ። ከዛ ውጭ ካረገ ከሌላ ነው ማለት ነው ያታዘዝ ነው እንግዲህ ከገለለልን ደግሞ ትክክል ነው አይደለም ለእናንተ ተወ የታዘዝ ነው የኢየሱስ ምስክር መሆን ምን አደረጉ ሲጠይቁት ጌታ አሉ ታስታውሳላችሁ ለእስራኤል የሚያገር ነገር አስቸጋሪ ማለት ነው ለእስራኤል መቼ ነው መንግስት የምትመልሰው? መቼ ነው ከዚህ ከቄሳር ወይም ከፕሬዚዳንት መለስ ነፃ የምንወጣው እንደማለት? መቼ ነው ከቄሳር የምትገላገለው? መቼ ነው ብለው ሲጠይቁ ጌታ የሰጣቸው መልስ ምንድን ነው? አዎ በገዛ ስልጣኑ ያደረገው ወራትና ዘመናት ታውቁን ለእናንተ አልተሰጣችሁም፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ እግዚአብሔር ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ፣ በሰማሪያ እስከ ምድር ዳርቻ ምስክሮች ይሆናል። ለእናንተ አልተሰጠም። እንግዲህ ለታላላቆቹ ሐዋርያት አልተሰጠም፣ አልተውም፣ አብ በገዛ ስልጣኑ ያደረገው ነው። እናንተ ግን መንፈስ ቅዱስ በእናንተ ስራችሁ ይሄ ነው። መንፈስ ቅዱስ ይመጣል፣ ለእናንተ ላይ ይወርዳል፣ ከኢየሩሳሌም፣ ይሁዳ፣ ሰማሪያ እስከ ምድር ዳር ምስክር መሆኑ ይጠራል። አድኖኛ ኢየሱስ ታላቁ ማለት እሱን ሄጄ ለወንድሜ እናገራለሁ፣ ዳ ስራዬ ነው። ያ አልተሰጣችሁም አላቸው። ለቤተ ክርስቲያን በምድር የሰጣት ስራ የምስራችሁን እንዳልሰሙት መንገር፣ የሰሙትንና የተቀበሉትን ማጽናት፣ የጸኑትን ደግሞ ለቅዱሳን አገልግሎት እንዲበቁ እያደረጉና ከጠላት እየጠበቁ እንደገና ለወንጌል ስራ ወደ ዓለም ክርስቲያኑን ማሰማራት። ከጌታና ከሐዋርያቱ ትምህርት በፍጹም ፈቀቅ እንዳንልና ለትምህርታቸው እንድንጋደል ታዝናል። የታዘዝነው ደግሞ ምንድን ነው? ፈቀቅ እንዳንል እንድንጋደል ታዝናል። በሁለተኛ መሰረት ምን ይላል? በቃላችንም ሆነ በመልእክታችን፣ በቃላችን ሲለው እኛም ጋር ደርሶ በመልእክታችን ቃሉ እንኳን አልሰማን ሐዋርያው ጳውሎስ ሲያወራ በመልእክቱ ደርሶናል። የተማራችሁትን ወግ ያዙ። ያ ወግ በጣም ለነፍሳችሁ አስፈላጊ ነው። ፊልጵስዩስ ላይ ከእኔ የተማራችሁትና የተቀበላችሁትን የሰማችሁትን የተማራችሁትን የተቀበላችሁትን የሰማ
የሃይማኖት የህይወት ጉዳይ የሰዎች የህይወት እንደዚህ ነው እግዚአብሔር በኃይል የሚጠይቀን በተለይ እናንተዚህ የተሰበሰባችሁ መሪዎች ስለሆናችሁ ኃላፊነት ቦታ ላይ ነው ያለ ነው ወይ ወንድን ማናችሁም አስተማሪ አድሙም የተባለበት ጉዳይ ማለት ነው የህይወት ጉዳይ ስለሆነ በአንገቱ ላይ ቀረ ጌታ የወፍጮ ድንጋይ አስሮ ወደ ባህር ቢጣል ይሻለዋል የሚያስተማ ስለዚህ ለትምህርታችን ተጠንቀቁ አለ ሐዋርያው ጳውሎስ ሲናገር እና እንድንጋደል መጋደል ድረስ አለ ደም እያፈሰሰ ለዚህ ትምህርት እስክንጋደል መቆም አለብን። ይሁዳ ሊስም የነበረው ስለሚካፈሉት እምነት ነበር። የጻፈ ያለ የእግዚአብሔር መንፈስ አሳሰበው ሌላ ነገር እየመጣ ስለ ተመልከቱ አንድ ምዕራፍ ለመስጣት ሌላ ነገር እየመጣ ስለ